ሰላም ጤና ይስጥልኝ የኢንፎገበታ ቤተሰቦች በዛሬው ጤና ተኮር ጥንቅራችን ቀላል የማይባል ቁጥር ያላቸውን ሰዎች ሲያጠቃ የሚስተዋለውን የማንኮራፋት ችግር መንስኤና እንዴት በቀላሉ ልንከላከለው ወይም መቀነስ እንደምንችል እናያለን። እስከ ፍጻሜው ድረስ ፍቅሩ ተስፋዬ አብራችሁ ቆያለሁ። መልካም ጊዜ። የጤና ባለሙያዎች ሲያስቀምጡ ማንኮራፋትን እንደ የጤና እክል ወይንም በሽታ ሳይሆን ቀላል መፍትሄ ያለው ችግር አድርገው ይወስዱታል። ይህም ችግር በዋነኝነት የሚከሰተው አየር በአፍና በአፍንጫ ቱቦአችን በቀላሉና በነፃነት መዘዋወር ሲያቅተው ነው። ሌላኛውና የማንኮራፋትን ችግር ሊያስነሳ የሚችለው መንስኤ የሚሆነው የአተኛኘታችን ሁኔታ ሲሆን በተለይም በባለሙያዎቹ የማይመከረው የአተኛኘት ሁኔታን ማለትም በጀርባችንና በሆዳችን በተደጋጋሚ በምንተኛበት ጊዜ ይህ የማንኮራፋት ችግር ሊከሰት ይችላል። የማንኮራፋት ችግር በአብዛኛው እድሜያችን እንዲሁም የሰውነታችን መጠን ከፍ ባለ ቁጥር እየባሰ የሚሄድ ችግር ሲሆን ይህ ማለት ግን የሰውነት መጠናቸው አነስተኛና በወጣቶች ላይ አይከሰትም ማለት እንዳልሆነ የጤና ባለሙያዎች ያስቀምጣሉ። ይህን አስከፊ የጤና እክል ለማስቀረት ደግሞ ማድረግ የሚገባን ጥንቃቄዎች አሉ። ከነዚህም ጥንቃቄዎች መካከል ደግሞ ዋነኛው የሚሆነው የአተኛኘታችንን ሁኔታ ማስተካከል ሲሆን በተለይም በጎናችን መተኛትን ለማንኮራፋት ብቻ ሳይሆን ለጀርባ ህመም መፍትሄ ስለሚሆን ቢለመድ ጥሩ ነው ምክራችን ነው። ሌላኛው መፍትሄ በተለይም የሰውነት ክብደት መጠናቸው ከፍ ያሉ ሰዎች መጠናቸውን ማስተካከልና ክብደታቸውን መቀነስ ይኖርባቸዋል። ይህም ማንኮራፋትን በመቀነሱ ሂደት ላይ ትልቅ ሚና እንደሚጫወት ይገለጻል። የማንኮራፋቱ መጠን ባስ ያለና በራሳችን መንገድ ልንከላከለው የማንችልበት ደረጃ ከደረሰ ደግሞ የጤና ባለሙያን በማማከር ቀለል ያለ መፍትሄን ማግኘት ይቻላል። ሌላኛው ልብ ልንለው የሚገባው ነጥብ ግን የማንኮራፋት ችግር ይህን ያህል የሚባል የጤና እክል የሚያመጣ በሽታ ሳይሆን አብዛኛውን ጊዜ ከጤናችን ይልቅ በማህበራዊ ኑሯችን ላይ ተጽዕኖ የሚያሳድር መሆኑን ነው። ይህም ሲባል አልጋ የሚጋሩ ሰዎች በእኛ ማንኮራፋት ምክንያት ማግለልና መራቅን ሊመርጡ ስለሚችሉ ይህን በማህበራዊ ኑሯችን ላይ ተጽዕኖ የሚፈጥረውን ችግር በማስወገድ መቅረፍ እንችላለን። ለዛሬ ይዤላችሁ የቀረብኩት ተረኛ ጤና ተኮር ቪዲዮን ይመስላል። በቀጣይ ተረኛ ቪዲዮ እስከምንገናኝ ድረስ በፌስቡክ ላይ ፔጃችን ኢንፎገበታ እንዲሁም በዩቲዩብ ቻናላችን ኢንፎገበታ ላይክ እና ሰብስክራይብ በማድረግ ቤተሰብ መሆን እንችላለን። በቀጣይ እስከምንገናኝ ድረስ ፍቅሩ ተስፋዬ ነኝ። ሰላም ሁኑ።